ሲፋቁ የተህነግ ሰላይ የሆኑት ዲፕሎማት የሀገር ክህደት የየመኑ እሳት ማን እንደፈጸመው ተጋለጠ። አሜሪካ የኢትዮጵያ የደህንነት ድጋፍን አልከፍልም አለች። ሰላም ጤና ይስጥልን። የሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭርና የተመረጡ መረጃዎችን ከሽነን ለእናንተ የምናቀርብበት ምጥንን ይዘን ቀርበናል። ለዛሬ ሶስት ጉዳዮች ተይዘዋል። በቅድሚያ ዲፕሎማት መስለው ለህዋት ሲሰሩ የነበሩ ሀገር መክዳታቸውን፣ በመቀጠል በየመን የዜጎችን ህይወት የበላው እሳት ሆን ተብሎ በአሳሪዎቹ መፈጸሙን መነገሩን፣ እንዲሁም ከሰሞኑ የጠመደችን አሜሪካ ለደህንነት የሚውል በጀት አልሰጥም ብላ ስለመያዟ የተሰማውን መረጃ እናደርሳለን። ገባ ገባ ይበሉና ከመረጃው ይቋደሱ። አብሮነታችሁን እስከ መጨረሻው ከኛ ጋር ያድርጉ። ሳናንዛዛ ወደ መረጃዎቹ እንለፍ። አንድ ኢትዮጵያዊ ዲፕሎማት በአሜሪካ የሀገር ክህደት መፈጸማቸው ተሰምቷል። ሰውየው ለኢትዮጵያ የሚሰሩ መስለው ለህወሓት ነገሮች ሲያመቻቹና ሚስጥር አሳልፎ ሲሰጡ ነበር ተብሏል። ትህነግን በጉያቸው ይዘው በመንግስት ስም የዲፕሎማሲ ትንቅንቅ እንደሚያደርጉ ሲናገሩ የነበሩት ዲፕሎማት ሀገር መክዳታቸውን በገሃድ እስከተናገሩበት ቀን ድረስ ለትህነግ ይሰሩ እንደነበር የአሜሪካ ዲፕሎማት ለዜና ምንጩ ለኢትዮ 12 ጠቁሟል። የሰውየው ሹመት መንግስት ራሱን በራሱ ሲያርድ እንደነበር ማሳያ ነው ተብሏል። የቀድሞ የወይዘሮ አዜብ ባለቤት የነበሩት አቶ ብርሃነ ኪዳነ ማርያም ከትህነግ የስራ አስፈጻሚ ኮሚቴ አባልነታቸው የተባረሩት በሜይ 2016 ነበር። የቀድሞ ባለቤታቸው ስብሰባ ረግጠው ከትህነግ ስራ አስፈጻሚነት ስልጣንና ከኤፈርት ስራ አስኪያጅነታቸው ሲባረሩ ቆንስላ የሆኑት አቶ ብርሃነ በመጨረሻ አካባቢ ከአቶ ስብሃት ነጋ ጋር ከመጋጨታቸው ውጪ የትህነግ ታማኝ አገልጋይ እንደነበሩ በቅርብ የሚያውቋቸው ይናገራሉ። ሀብታም መሆናቸውንም ያውቃሉ። አቶ ብርሃነ በትግራይ ክልል እየተፈጸመ ያለው የዘር ማጥፋት ጦርነትና መንግስት በሌሎችም የኢትዮጵያ አካባቢዎች የሚያደርሰውን ጭቆናና ውድመት ተቃውሜ ነው ሲሉ ሀገር መክዳታቸውን ይፋ ሲያደርጉ፣ በተመሳሳይ ሰዓት ኢትዮጵያውያን በአንድነት የአሜሪካን ጣልቃ ገብነት ሊያወግዙ አደባባይ ወጥተው ነበር። በአሜሪካን የሰልፍ ታሪክ እጅግ ሰፊ ቁጥር ያላቸው ኢትዮጵያውያን ትህነግ በሐሰት መረጃ የሚከፍላቸውን ዲፕሎማቶችና ሚዲያዎች በመጠቀም ዓለምን እያሳተ እንደሆነ በአንድነት በሚያስተጋቡበት ወቅት ዜናውን ለማስቀየር የተመረጠ ጊዜ ጠብቀው ሀገር መክዳታቸውን ይፋ እንዳደረጉ ነው ዲፕሎማቱ የገለጹ። በኤምባሲ ደረጃ ባሉ ግንኙነቶች ለተሳሳተ መረጃ ኢትዮጵያን ወክለው እንደ እውነት በመቀበል ስማቸው እንዳይጠቀስ እየጠየቁ መረጃ ይሰጡ እንደነበር ዲፕሎማቱ አመልክተዋል። አሜሪካ ካሉ የትህነግ ነባር አባላት ጋር ግንኙነት የሚያደርጉት አቶ ብርሃነ ሀገር መክዳታቸውን ይፋ እስካደረጉበት ሰዓት ድረስ በተሰጣቸው ኃላፊነት አማካይነት ከዓለም አቀፍ ተቋማትና ድርጅቶች እንዲሁም አጋሮች ጋር ትህነግ ለከፈተው የቅጥፈት ዘመቻ ደጋፊ ስራ ሲሰሩ እንደነበር መንግስት በማወቁ ከሳምንት በፊት ታግደው እንደነበር ምንጩ አመልክቷል። እግዱ ጸንቶ ደብዳቤ ሳይደርሳቸው አስቀድመው በግጥምጥሞሽ በተመረጠ ቀን የክህደት ደብዳቤ በማሰራጨት ወደ ድርጅታቸው ዓላማ አስፈጻሚነት መዛወራቸውን ይፋ ያደረጉት አቶ ብርሃነ ከዚህ ቀደም ሲያገለግሉ ከነበሩባቸው ቁልፍ የሚዲያና የንግድ ሞኖፖሊ ተቋም ኃላፊነታቸው አንጻር በኢትዮጵያ መለያ ለትህነግ ሲጫወቱ መቆየታቸው አስገራሚ እንዳልሆነ ዜናውን የሰሙ ገልጸዋል። እንደውም ዜናው መንግስት እሳቸው በዚህ ከፍተኛ ቦታ ላይ አስቀምጦ ራሱን ሲያርድ መቆየቱ እንደሆነም ተመልክቷል። አቶ ብርሃነ ኪዳነ ማርያም የዋልታ ኢንፎርሜሽን ማዕከል ኃላፊ ነበሩ። የኢትዮጵያ ብሮድካስት ኮርፖሬሽን ዋና ዳይሬክተር ሆነውም ሰርተዋል። ከአቶ አሰፋ ማሞ ሞት በኋላ የኢትዮጵያ ኦሎምፒክ ኮሚቴን መርተዋል። የትህነግን ታላቅ የንግድ ተቋም ኤፈርትን ከቀድሞ ሚስታቸው ወይዘሮ አዜብ ስር ሆነው በስራ አስኪያጅነት አስተዳድረዋል። ኪዳነ ማርያም ምህረት በሚል ስያሜ የሚታወቁት እኚህ ሰው ከትግራይ ህዝብ ነፃ አውጪ ግንባር ስራ አስፈጻሚነት ሲባረሩ በሎስ አንጀለስ የኢትዮጵያ ቆንስላ ሆነው ተመድበዋል። ወዲያው ለውጡ ተጣድፎ ጠቅላይ ሚኒስትር አብይ አህመድ ወደ መሪነት እንደመጡ አቶ ካሳ ዋሽንግተን ኤምባሲን ሲለቁ ቆንስላነቱንና አምባሳደርነቱን ደርበው ሰርተዋል። አቶ ፍጹም ኦፊሳል የአሜሪካ የኢትዮጵያ አምባሳደር ሆነው ሲሾሙ እሳቸው ምክትል አምባሳደር ሆነው በቋሚነት ተመድበው እንደነበር ተገልጿል። አሁን በዲፕሎማት ጭምብል የአገር ክህደት መፈጸማቸው አደባባይ ተጋልጧል። ከህወሓት ሰው ክህደት ዜጎችን ለሞት ወደ ዳረገው ጉዳይ ስናልፍ የመንን እናገኛለን።
ባለፈው እሁድ የመን ሰነአ በሚገኝ አንድ የስደተኞች እስር ቤት ውስጥ በተነሳ የእሳት ቃጠሎ በርካታ ስደተኞች ሞተዋል እንዲሁም ተጎድተዋል። በስፍራው የሚገኙ ኢትዮጵያውያን እንደሚሉት አሁንም በርካቶች ለህይወታቸው አስጊ የሚባል ሁኔታ ላይ እንደሚገኙ ይገልጻሉ። የቃጠሎው መነሻ ያማጺ ጥቃት ነው ቢባልም ከቃጠሎው በህይወት ያመለጡ አሳሪዎች ራሳቸው እስር ቤት ውስጥ የተኮሱት የጋዝ ጭስ የተነሳ የተፈጠረ ነው ሲሉ እነቱን ገልጸዋል። ስለቃጠሎው የሀገሪቱ መገናኛ ብዙሃንን ጠቅሶ የጀርመን ዜና ምንጭ እንደዘገበው ቢያንስ 80 ሰዎች በዚሁ ቃጠሎ ሞተዋል። ከ150 በላይ ስደተኞችም ቆስለዋል። እንደ ዓለም አቀፉ የስደተኞች መርጃ ድርጅት IOM ከሆነ 900 የሚጠጉ አብዛኞቹም ኢትዮጵያውያን የሆኑ ስደተኞች በእስር ቤት ውስጥ ነበሩ። በአንድ በመንግስት ሆስፒታል ውስጥ የጽዳት ሰራተኛ ሆነው የሚሰሩ አንድ ኢትዮጵያዊ እንዳሉት ከሆነ አደጋው ከደረሰ በኋላ በርካታ አስክሬንና ተጎጂዎችን የጫኑ አምቡላንሶች እሳቸው ወደሚገኙበት ሆስፒታል መጥተው ነበር። የሞቱትን ሰዎች ቁጥር ግን በውል አያውቁም። በአምስት መኪና ያህል የመጡት ሆስፒታሉ እንዲወርዱ ተደረጉ። ቀሪዎቹ ሌላ ቦታ ነው የተወሰዱት። ምንም እንኳን የጽዳት ሰራተኛ ቢሆኑም እሳቸውም ተጎጂዎቹን ለመርዳት የቻሉትን ያህል እንደሞከሩ ነው የሚናገሩ። ማታ እነሱ ጋር ገብቼ ሰውነታቸው ላይ ያለውን ሱሪ በመቀስ ቆርጬላቸዋለሁ። አልጋ ላይ ተኝተው ነው ያሉት። ስድስቱ ምንም አይሉ፣ ሁለቱ ግን በጣም ታመዋል። የመን የሚገኙ የስደተኞችን ሁኔታ በቅርበት የሚከታተሉት አቶ በሽር ሐሰን በርካታ ስደተኞች የመን ውስጥ ታፍሰው እየታሰሩ እንደሆነና እርዳታ እንደሚሹ ከዚህ ቀደም ለዶይቼ ቬሌ አስታውቀው ነበር። ይህ ቃጠሎ እንደደረሰም ወደ ስፍራው በመሄድ የሆነውን ታዝበዋል። ከበርካታ ኢትዮጵያውያን ስደተኞች ጋርም ተነጋግረዋል። ቃጠሎውም ሆን ተብሎ ሳይከሰት አይቀርም ይላሉ። ከቃጠሎው የተረፉትን ልጆች ስንጠይቅ የምግብ አድማ አድርገን ነበር፣ ወደ ሀገራችን መልሱን ብለን። አንዱ ሰው ብሉ ብሎ ሲያስገድደን ከአንዱ ኢትዮጵያዊ ጋር ችግር ተፈጠረ። ሊያስገድዳቸው የሞከረው ሰው ሄዶ ቆይቶ ሲመለስ አብረውት ሌሎችን ይዞ በመምጣት አሁንስ ዝግጁ ናችሁ ካለ በኋላ በክፍል ውስጥ ታጭቀው ባሉ እስረኞች ላይ የጋዝ ጭስ አከታትሎ እንደተኮሰና ብዙ መተፋፈግ እንዲሁም ተቀጣጣይ ብርድ ልብሶች በመኖራቸው እሳቱ እንደተነሳ ሆን ተብሎ እንዲቃጠሉ እንደተደረገ ከቃጠሎ የተረፉት እንደገለጹላቸው ይናገራሉ። እሳት እንዴትና በምን ሁኔታ እንደተቀሰቀሰ እስካሁን በየመን በኩል በግልጽ ይፋ የሆነ ነገር የለም። ይሁንና በእስር ቤቱ አቅራቢያ ሳውዲ መራሹ ጦር በሁቲ አማጽያን ላይ ያነጣጠረ ጥቃት መፈጸሙ ለቃጠሎ መነሻ ሳይሆን እንዳልቀረ ለዜና ምንጮች መናገራቸው ይታወሳል። ከ27 ዓመት በላይ ራሳቸውም በተመድ ከፍተኛ ኮሚሽን UNHCR ስር ስደተኛ ሆነው የመን ሀገር እየኖሩ አቶ በሽር ሐሰን እንደሚሉት ይህ ጥቃትን የሰነዘሩት ሰዎች ታስረዋል። የአማጽያኑ ባለስልጣናት ደንግጠዋል። እኛ አናውቅም ብለው 15 ስደተኞችን ከተኙበት ተሽሏቸዋል ብለው ገንዘብና ልብስ ሰጥተው ለቀዋቸዋል። ይሁንና አሁንም በርካታ ስደተኞች ችግር ላይ ይገኛሉ። የእሳት ቃጠሎ ከደረሰ ማግስት ጀምሮ ስደተኞች ወደ ተመድ ከፍተኛ ኮሚሽን UNHCR መስሪያ ቤት በመሄድ በየዕለቱ ድምፃቸውን በማሰማት ላይ ይገኛሉ። አቶ ኦብሳ ገዳ ከሰልፉ አስተባባሪዎች መካከል አንዱ ናቸው። የስደተኞቹ ጥያቄ አንደኛ የሞቱትን አስክሬን ይስጡንና እንቅበር፣ ሁለተኛ የቆሰሉትን እንድናያቸው ይፈቀድልን፣ ሶስተኛ ወደ ሀገራችን እንድንመለስ እያደርጉን ሲሉ መጠየቃቸውን ያስረዳሉ። የስደተኞቹ ግፍ ያበቃ ዘንድ አቃጣዮቹም በሕግ ይጠየቁ ዘንድ እኛም ድምፃችንን እናሰማላቸው እንላለን። በምጥናችን ለመጨረሻ ወደ ያዝነው መረጃ ስንሻገር ጠምዳ የያዘችን አሜሪካ በተባበሩት መንግስታት አልሆን ሲላት በራሷ እርዳታ የመከልከል እርምጃ መውሰዷን እናገኛለን። እንደሚታወቀው የተሰናባቹ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአባይ ግድብ መሰራት ያደረ እርዳታ የማገድ ተግባር ኢትዮጵያ ላይ ፈጽመው ነበር። አዲሱ ፕሬዝዳንት ጆ ባይደን ከግድቡ ጋር በተገናኘ ምንም አይነት የእርዳታ ክልከላ እንደማይኖር መወሰናቸውንም የምናስታውሰው ነው። አሁን ላይ አሜሪካ በትግራይ ክልል የተነሳ በኢትዮጵያ መንግስት ላይ በምታራምደው የውስጥ ጣልቃ ገብነት ፖሊሲ ሳያንስ አንከለክልም ያሉት እርዳታ መያዛቸውን ለዋሽንግተን ፖስት አስታውቀዋል። ባሳለፍነው አርብ የአሜሪካ ስቴት ዲፓርትመንት ለዋሽንግተን ፖስት እንደገለጸው ከሆነ ለኢትዮጵያ እንዲሰጥ የታሰበው እርዳታ ክልከላውን እንደማያነሱ አቋም መያዛቸውን ይፋ አድርገዋል። ይህ ውሳኔ የመጣው የአሜሪካው ስቴት ሴክሬታሪ የሆኑት አንቶኒ ብሊንክ በትግራይ የተፈጸመው የዘር ማጽዳት ወንጀል ነው ካሉ በኋላ ነበር። የስቴት ዲፓርትመንት
ቃል አቀባይ እንዳሉት ከሆነ አሜሪካ ከእርዳታው የተወሰነውን ክፍል ለይታ መልሳ አገዳለች። እገዳው የተጣለው በጤናና የምግብ ዋስትና ፕሮግራም እንዲሁም በዋናነት በሀገሪቱ የደህንነት ዘርፍ ባሉ ፕሮግራሞች ነው። ባለፈው ሮብ አንቶኒ ብሊንክ በአሜሪካ የህግ መወሰኛ ምክር ቤት ቀርበው ቃላቸውን መስጠታቸውና በትግራይ ያሉ ኃይሎች በተለይም የኤርትራና የአማራ ልዩ ኃይል በሙሉ እንዲወጡ እንደሚፈልጉ በመትኩም ጥፋት የማይፈጽም ኃይል እንዲተካ መናገራቸው ይታወሳል። ታዲያ አሜሪካ የትግራይን ጉዳይ ለጸጥታው ምክር ቤት አቅርባ ብዙ ራሽያና ቻይናን ጨምሮ ብዙ ሀገራት በውስጥ ጉዳይ ጣልቃ መግባት ነው ሲሉ እርምጃ መወሰዱን መቃወማቸውን ተከትላ በተናጥል እየወሰደችው እርምጃ ነው። ኢትዮጵያ ከአሜሪካ ጋር በጸጥታው ምክር ቤት በኢትዮጵያ ላይ ውሳኔ እንዲወሰን ስትወተውት ከነበረችው አየርላንድ ዲፕሎማሲዋ እንደሻከረና አምባሳደሯን ለማማከር ወደ ኢትዮጵያ መጥራቷና አስፈላጊም ከሆነ ኤምባሲዋን ልትዘጋ እንደምትችል መናገሯ እዚህ ጋር ይጠቀሳል። ኢትዮጵያ በአድዋ ነጻነትና ሉዓላዊነቷን ያስከበረች ሀገር መሆኗን የረሱት መስለዋል። አሁንም ለውስጥ ጉዳያችን እጃቸውን ሰደው መፈትፈት ለሚፈልጉ እንደ አሜሪካ ላሉ እንደማንበረከክም ልንነግራቸው ይገባል። ኢትዮጵያና ዜጎቿ ለዘላለም ይኑሩ። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። መሰናዶን ከወደዳችሁት ላይክ፣ ሐሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶች እንዲደርሷችሁ ሰብስክራይብ ያድርጉን።